አምላክ አሚን በትግራይ አይጉረ ስብከት ለምትገኙ አበው ሊቃነ ጳጳሳት ሊቃውንተ ቤተ ክርስቲያን በአጠቃላይ ለኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ሊቃውንትና ምእመናን በሙሉ የቀረበ የሰላምና የአንድነት ጥሪ ወይዜኒ አሃዊነ ቅዱሳን ወፅዋን እምሰማይ በጽዋዬ ከማነ ሬይዎ ለዝንቱ ሐዋርያ ክሙ ሊቀ ካህናት ዘኪያሁ ትታአመኑ ዕብራውያን ሶስት አንድ ስለዚህ በሰማያዊው ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ የሃይማኖታችንን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስን ተመልከቱ በደሙ የዋጃትን ክብርና ልዕልና የሰጣትን አንድ ወገን ያደረጋትን ቅድስት ቤተ ክርስቲያንን ወክላችሁ ያላችሁ በሙሉ የተጠራችሁበትንና ለዚህ ቅዱስ አገልግሎት ተካፋይ የሆናችሁበትን ሳት ዘነጉና ሳት ረሱ አምላካችንና መድኃኒታችን ኢየሱስ ክርስቶስን በመመልከት የቅድስት ቤተ ክርስቲያንን አንድነት የቅድስት ቤተ ክርስቲያንን ለዋላዊነት የቅድስት ቤተ ክርስቲያንን ነጻነት ትጠብቁ ዘንድ እንጠብቃትም ዘንድ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ቅዱስ ሲኖዶስ ያስተላለፈውን ጥሪ ተግባራዊ ለማድረግ በየደረጃው ሁሉም የመንበረ ፓትራይር ጠቅላይ ቤተክነት አገልጋዮች በሙሉ መንፈሳዊ ጥሪ እያደረጉ ይገኛሉ አሁንም ጥሪያችንን እያስተላለፍን ነው ልንመለከተው የሚገባን ወቅቱን ሳይሆን ልንመለከተው የሚገባን ሀላፊውንና ጊዜያዊውን ነገር ሳይሆን የመጨረሻውንና ክብር የምንወርስበትን ከመጀመሪያም የተጠራንለትን ቃለ መሀላም የፈጸምንለትን ተመልክተን ወደ አምላካችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ቀና ስንል ሁሉንም ነገር ማድረግ እንችላለንና ዛሬም እነሆ ቤተ ክርስቲያንን በመወከል ቤተ ክርስቲያኒቷ ልታስተላልፈው የሚገባትን መልእክት እንዳንድ ተላላኪ በቀደም ተመልክ በቀደም ተከተል አቀርባለሁኝና በልክ ሳይሆን በፍቅር በትህትና እንድታዳምጡኝ ይህንን እመልሳለሁ ለዚህ መልስ በሚል ሳይሆን ለአንዲት ቅድስት ቤተ ክርስቲያን ሁላችንም ሀላፊነታችንን ለመወጣት እዝነ እንዲከፈት አደራ በማለት መልእክቴን አስተላልፋለሁ ኢሳይያስ በትንቢቱ እንዲህ ይላል ስማ ሰማይ ዋጽሜ ምድር እስመ እግዚአብሔር ነበበ ከመዝ ወይቤ ውሉደ ወለድኩ ዋልሐቆ እሙንቱሰ አለውኒ ሰማይ ስማ ምድርም አድምጪ እግዚአብሔር እንዲህ ብሎ ተናግሯልና ልጆች ወለድኩ አሳደግኩም እነርሱም አመፁብኝ ካዱኝ ይላል ኢሳይያስ ምዕራፍ አንድ ቁጥር ሶስት ላይ ሁላችንም ለዚች ቅድስት ቤተ ክርስቲያን የተጠራንና በቅድስት ቤተ ክርስቲያን የተወለድን ይህንን መልእክት ልብ ብለን ልንሰማውና ለተግባሩ ሁላችንም ልንነሳ አምላካዊ ቃሉ ያስገድደናል ኢሳይያስ ይህንን ቃል ሲናገር ትንቢት የተነገረላቸው ዘመን የተቆጠረላቸው ብዙዎቹ ለመቀበል ፈቃደኞች ባለመሆናቸው ልጆች ሲባሉ ራሳቸውን ባይዳን በማድረጋቸው ሲያቀርባቸው በመራቃቸው ሰማይን ስማ ብሏል በሰማይ ያላችሁ መላእክቱም ምስክር ሆኑ በምድርም ያላችሁ ደቂቃ አዳም እንደዚሁ ስሙ ነው ስለዚህ በሰማይ ያሉ መላይክት በምድር ያሉ ደቂቃ አዳም በሙሉ እንዲመሰክሩ እንዲሰሙ ይህንን ትንቢት ተናግሯል ዛሬም በሰማይ ያሉ መላይክት ሰምተው እንዳይታዘቡን በምድር ያሉ ደቂቃ አዳም በሙሉ ምስክሮች እንዳይሆኑብንም በታሪክም አላስፈላጊ ስራ ሰርተን አላስፈላጊ ታሪክ እንዳይተረክብን ልንሰማ ግድ ይለናል ይህንን መልእክት በዝርዝር ለማሳየት በመጀመሪያ ለብፅዋን አበው ሊቃነ ጳጳሳት በምድረ ትግራይ ለምትገኙ በዚህ ቃል መሰረት የእግዚአብሔርን ቃል ተርጓሚዎች ናችሁና ሲተረጉሙ ይደረግሙ እንዲሉ አይነት ሳይሆን በትክክል ቃል በቃል በመተርጎም ችግሩን ለመፍታት እንድትነሱ ቅዱስ ሲኖዶስ ጥሪውን አስተላልፏል የመንበረ ፓትርያርክ ጠቅላይ ቤተ ክነት አስተዳደር ጉባኤ ጥሪውን አስተላልፏል ዛሬም ጥሪያችንን እናስተላልፋለን በየጊዜው የሚተላለፉ መልእክቶችን የሚነገሩትን ከብፅዋን አባቶቻችን እየሰማን ነው ለእያንዳንዱ መልስ መስጠትም ችግር አልነበረውም ግን ከሁሉም በላይ ፍቅር ስለሚበልጥ ሁሉንም በትዕግስት ማለፍ ስለሚገባ ወደ ነፍሳችን ተመልሰን ሁላችንም በቃለ መሐላ ራሳችንን ያወገዝንበትን እያስታወስን አንዲት ቅድስት ርስት የሆነችውን ሐዋርያዊት ቤተ ኦርቶዶክሳዊት ተዋህዶ ቤተክርስቲያንን ለመጠበቅ እንትጋ ችግሮችን በሰላም መድረክ ቁጭ ብለን እንነጋገር ጥፋተኛም ይቅርታ ይጠይቅ በደለኛም ይቅርታ ይጠይቅ የበደልም ሚካስ እያለች ነው ያለችው ቅድስት ቤተ ክርስቲያን አንዱ እናንተ በምታስተላልፉት መልእክት መሰረት አድርገን እዚህ ማስተላለፍ ጠፍቶብን አይደለም አንድ ጥያቄ ብቻ ሊጠይቃችሁ ብፅዋና ነገ የሚታሰር አንደበት አለንና ነገ በእግዚአብሔር ፊትም እንቆማለንና እውነትን እውነት ሐሰትን ሐሰት ብላችሁ መልስ እንድትሰጡኝ በዚሁ አጋጣሚ ጥያቄን እንዳቀርብ ተገደድኩኝ በትግራይና በፌዴራል መንግስት በትግራይና ከአማራ ጋር ባለው አለመግባባት ችግሮችን ለመፍታት በምላተ ጉባኤ በቅዱስ ሲኖዶስ ፊት እናንተም ባላችሁበት ይህ ችግር በዚህ ሊቀጥል አይገባውም ችግር ከመፈጠሩ በፊት የሰላም ኮሚቴ ይቋቋም ብሎ ቅዱስ ሲኖዶስ ጩኋል አልጩኸም እናንተስ ስዛ ጊዜ ምን ትሉ ነበረ በመጨረሻም ቅዱስ ሲኖዶስ ጉዳዩን ተመልክቶ ችግሩን ለመፍታት በትግራይና በፌዴራል አሁንም ደግሜ ነው ቃሉን የምናገረው በአማራና በትግራይ ያሉት ችግሮች እንዲፈቱ እንደ ጥንቱ እንደ ጠዋቱ እንደ አባቶቻችን ታቦት ይዘን መስቀል ይዘን ህዝባችንን እናገናኝ የፌዴራሉን መንግስት ከክልሉ መንግስቱ ጋር እናገናኝ ዝም ብለን ማየት የለብንም ብሎ ቅዱስ ሲኖዶስ ሲጮህ ምንድን ነበር ያላችሁ አባቶች እስኪ ያስታውሱት? ስናገረው አፍራለሁ አንዳንድ ጊዜ ግን እውነት ካልተነገረ ደግሞ እንዲሁ ዝም ብሎ መና ሁኖ ውሸት ሁኖ ይቀራልና እንድናገር ተገደድኩኝ ደም የሚፈስበት ቦታ ላይ ሂዳችሁ አስታርቁ ትግራይ ለምን ሰላም ሆነ ነወይ ይህንን የምትሉ አላላችሁንም ምን ነው ቤተ ክርስቲያን ዝማለች አላችሁ ምነው ቤተ ክርስቲያን ምንም እንዳልተናገረች ደግማችሁ ደጋግማችሁ ተናገራችሁ ያውም ከብፅዋን አበው ሊቃነብ ስተትን ለማረም ስተት መደገም የለበትም አዎ ቅዱስ ሲኖዶስ ዛሬም ጉዳዩን አይቶ ችግሩን ለመፍታት ይቅርታ የሚለውን ጥያቄም አቅርቧል። ነገም ያቀርባል በሚገባው በመልኩ በአንጻሩ ደግሞ የሰራው ያደረገው ነገር ሊቀበር አይገባውም ሊነገርለት ይገባል ስለዚህ በዚህ ጥፋት ከሆነ እናንተም እኛም የጋራ ተወቃሾች እንሆናለን እንጂ እናንተ ንጹሐን ቅዱስ ሲኖዶስ ተወቃሽ የሚያደርገው አንዳችም ነገር የለም እውነታውን እውነት ማለት በተለይ ከኛ የመጨረሻው ተላላኪዎች ከሆን ነው ሳይገባን የከበር ነው የቅድስት ቤተ ተጠሪዎች ይሆን በሙሉ ደፍረ ልንናገር ግድ ስለሚል ከዚያም በላይ አሁንም በዚህ ያላችሁ በትግራይ ያላችሁ እፅዋን አቦሊቃን ይልቁንም ከኔ ጋር ችግሩ እንዳይፈጠር በየክልላችን ካሉት መንግስታት ፈቃድ አውጥተን ወደ ፖለቲካ እንዳይመነዘርብን ህዝብን ከህዝብ እናገናኝ ሁሉም ህዝብ ጦማዳሪ ነው ከዋህጥም ያልተላቀቀ ነው በባዶግሩ መከራ የሚያይ አርሶ አደር ነው አርብቶ አደር ነው ፖለቲካውን ለባለ ፖለቲካዎች ትተን እኛ ግን ሰላም እንፍጠር ብለን ደንብ ቀርጸን ደንብ አውጥተን ያንን እንድንናበብ በመካከላችን ባሉት ሰዎች ተገናኝተን እንደ አማራ ክልል ከአማራ መንግስት ፈቃድ አውጥተን ፈቃዱንም ኮፒ ልከንላችሁ ለሰላም አልተሰማራንም ነበርንም ጥረት አላደረግንም ነበርን ምን ነው የአውነታ ተቀበረና የሌለ ፈጠራ ተጀመረ ስለዚህ ለእኛ በስሙ ለከበር ነው ለሐዋርያነት ለተጠራ ነው በሐዋርያ ትግር ለተተካ ነው ፈጽሞ አስፈላጊ አይደለምና በጊዜያዊ ትኩሳት እየተተኮስን እየተሳብን በጊዜያዊ ሙቀት ራሳችንን ከፍ ከፍ እያደረግን ቅድስት ቤተ ክርስቲያንን እንድትፈርስ አስተዋጽኦ ማድረጉ ተገቢ ስላልሆነ ዛሬም ለሰላም ዛሬም ለአንድነት መድረኩ ይመቻች ችግሩ ይፈታ እንወቃቀስ እንነጋገር አንዲት ቅድስት ቤተ ክርስቲያን ናትና የተረከብ ነው አንዲቷን ቅድስት ቤተ ክርስቲያን ለነገው ትውልድ ለማስተላለፍ እንትጋ መልክቴ ነው በቤተ ክርስቲያን ይቷስን በዚህ በሰላሙ መድረክ በአንድነቱ ጉዳይ አትራፊዎች የምንሆነው ሁላችንም እንጂ አንድ ወገን አይደለም በእግዚአብሔርን ፊት ሞገስ የምናገኘው ሁላችንም እንጂ ሌላው አይደለም ተጠቃሚነትም የጋራ እንጂ የግል አይደለም ስለዚህ ቤተ ክርስቲያን አንድ የትናት ናት የትናት አንድ መንበር ነው ያላት አንድ ቅዱስ ሲኖዶስ ነው ያላት በዚህ ደግሞ በቃለ መሐላ አጽንተን እሷኑ ቤተ ክርስቲያኒቷ ልንጠብቅ ነውና ቃል የገባን በተለያዩ ነገሮች እንደ ምክንያት የቀረበው ነገርማ ከሆነ ምክንያቱን እኮ መንግስት አጥፍቶ ሰላም መስርቶ ሰላሙን አውጆ ብሔራዊ ሰላም እርቅ ተፈጽሞ በአንድነት እየኖሩ ነው ጦር የተማዘዙ በፖለቲካው ዓለም እሰጥ አገባ የገቡ ብዙና ብዙ የተባባሉት ጥሩ ምሳሌና አረያ ሆነውን ሲታረቁ በአንድነት ሲኖሩ በአንድነት ለመስራት ሲተጉ ሲሸላለሙ በአንድነት ሲበሉ ሲጠጡ አስታራቂዋ ቤተ ክርስቲያን ለአስታራቂነት የተመረጥንና የተጠራን አባቶች ግን አንታረቅም አንደራደርም አናደርገውም እየተባሉ በየጊዜያቱ የሚተላለፉት መልክቶች እንደ ታሪክ ታሪክ የለሽ መሆንን ያመጣል እንደ ወቀሳም ያስወቀሳል እንደ እግዚአብሔር ደግሞ የመጨረሻውን ፍርድ ስለሚያሰጥ ስለሚያመጣ ከወዲሁ ራሳችንን በንስሐ ለንስሐ አዘጋጅተን ወደ እግዚአብሔር እንድንቀርብ አደራ ነው ምለው አለበለዚያ ዛሬም ምድሪቱ የሊቃነ ጳጳሳቱን ነገር ተመልከቱ ትላለች ሰማይም ሰማይ ሆይ እንደ ኢሳይያስ የሊቃነ ጳጳሳቱን ነገር መስክሪ ትላለች ሁሉም እንዳይመሰክሩብን ሁሉም ልንናገረው የማይገባንን ነገር እየተናገርን እንዳይሰሙን ከእግዚአብሔር ለይተናቸው ተወቃሾችም ተጠቃሾችም የደሙም ካሳዎች እንዳንሆን ሁላችንም ወደ ነፍሳችን እንድንመለስ በቅድስት ቤተ ክርስቲያን ስም ለሰላምና ለአንድነት ዛሬም አልመሸምና በአንድ ላይ እንነጋገር በአንድ ላይ እንወያይ አንዲት ቅድስት ቤተ ክርስቲያንን ለማሻገር የተረከብናትን ይህ ጎደላት ሳይባል ለማስረከብ እንትጋ ነው በምድረ ትግራይ ያለውን ችግር የብፅዋን ሊቃነ ጳጳሳት ችግር መፍቻ ተብሎ የቀረበው ችግር አይፈታም ኤጲስቆጶሳት ከህግ ውጭ መሾሙ አይደለም ችግሩን የሚፈታው መሾም ካለባቸው በአንዲት ቅድስት ቤተ ክርስቲያን ትናንትና በኦሮሚያ ላይ የተፈጸመውን ትምህርት ሰጪ ነገር ተመልክተን በዚያው መልኩ መነጋገር እንጂ ከሾሙ በኋላ መደራደር ነገሮችን ካደረጉ በኋላ ወደ ኋላ ተመለሱ ማለት ተገቢም ስላልሆነ ለእንዲህ አይነቱ እጅን መዘርጋት መልካም ስላልሆነ ወደ ነፍሳችን እንመለስ መልእክቴ ነው ሌላው ሊቃውንተ ቤተ ክርስቲያን ሊቃውንተ ቤተ ክርስቲያን የረቀቀውን በማጉላት የራቀውን በማቅረብ እውነተኛውን ምስጢር ትርጉም ቀኖና ህግ ለሁሉም በማስረዳት ተግታችሁ እንድትሰሩ በዚሁ አጋጣሚ በቅድስት ኦርቶዶክሳዊ ተዋህዶ ቤተ ክርስቲያን ስም ጥሬን አስተላልፋለሁ ለሰላሙ ለአንድነቱ ትልቅ አስተዋጽኦ ማድረግ የምትችሉ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ሊቃውንት በጎጥ በጎሳ በቋንቋ በክልል መከፋፈል ሳይኖር ምክንያቱም የእግዚአብሔር መንግስት አንዲት ናትና እንደምታውቁት የእግዚአብሔር መንግስት አንዲት ናት እንደምትተረጉሙትም እንደምታስተምሩትም በእግዚአብሔር መንግስት ክልል የለም በእግዚአብሔር መንግስት ቋንቋ የለም በእግዚአብሔር መንግስት ትልቅ ትንሽ ገዢ ተገዢ ፈላጭ ቆራጭ የለም ገዢውም ተመስጋኙም እግዚአብሔር ነው ፍጡራን በሙሉ በምስጋና ብቻ የሚኖሩበት ነው አንተ ጥቁር ነህ አንተ ነጭ ነህ የሚባልም ብሄል የለም ስለዚህ የአንዲቷ ቅድስት ኦርቶዶክሳዊ ተዋህዶ ቤተ ክርስቲያን ሊቃውንት በቀኝ በግራ የጎደለውን በመሙላት የተዛባውን በማቅናት ኃላፊነታችሁን እንድትወጡ በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ስም አደራ ማለትን እፈልጋለሁ ሌላው ለኦርቶዶክሳውያን በሙሉ ለኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ልጆች በሙሉ ለእናቶችም ለአባቶችም ለእህቶችም ለወንድሞችም ከዚህ ቀደም በነበረው በኦሮሚያ ስም በተፈጸመው ድርጊት ሁላችሁም ያደረጋችሁትን ነገር ዛሬ ደግሜ መናገር አልፈልግም ለቅድስት ቤተ ክርስቲያን ራሳችሁን ሰጥታችኋል ጸዋቶ መከራ ተቀብላችኋል ከልም ለብሳችኋል ሐዘናችሁንም ብሶታችሁንም ለእግዚአብሔር ነግራችኋል እንባችሁንም ረጭታችኋል እንባችሁም ፍሬያማ ሆኖ ውጤታማም ሆኖ ቢያንስ አንዲት ቅድስት ቤተ ክርስቲያን የሚለው ለዋላዊነቷ ተጠብቆ ሄደናል ምናልባት ሊቃውንቱም ምእመናንም የምትጠይቋቸው ጥያቄዎች እንዳሉ ይታወቃል ያንን ባለፈው የባለ ሲመት ሁለት ምክንያቴን ዘርዝሬ አቅርቢያለው አሁን መድገም አያስፈልገኝም የቅድስት ቤተ ክርስቲያንን አንድነት የሚጠብቅ ነገር ሁልጊዜም ተግባራዊ እናደርገዋለን እና ስለዚህ ሁላችሁም በየንስሐ አባቶቻችሁ ሆነም በሌሎቹ ዘንድ በምታገኙት አጋጣሚ ሁሉ ለቅድስት ቤተክርስቲያን አንድነት ተግታችሁ እንድትጸልዩ ወደ እግዚአብሔር እንድትጮሁ እንድታለቅሱ ለእግዚአብሔር እንድትነግሩ እንድትመክሩ እንድትዘክሩ የቅድስት ክርስቲያናችሁን አንድነት በእኛ ዘመን ተለያየች ተከፋፈለች የሚለውን ላለመስማት ልንሰራ የሚገባንን ልትሰሩ የሚገባችሁን እንድትሰሩ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ስም መልእክቴን አስተላልፋለሁ ሌላው ለኢትዮጵያውያን በሙሉ በልዩ ልዩ ሃይማኖት ላላችሁ ትናንትና የቅድስት ቤተ ክርስቲያን መከፋፈል ላሳዘናችሁ አዝናችሁም የራሳችሁን አስተዋጽኦ ላደረጋችሁ ቤተ ክርስቲያን በአንድነቷ ምሳሌ ናትና ለሁሉም የፍቅር ናትና ሁሉንም የሰበሰበች ሁሉንም አንድ ያደረገች በማህበራዊ ኑሮ ሁሉንም አዋህዳ የያዘች መሆኗን በመረዳት ትናንትና ትልቁን አስተዋጽኦ አድርጋችኋል ዛሬም በምክራችሁ ዛሬም በሐሳባችሁ የቅድስት ቤተ ክርስቲያን አንድነት ይጠበቅ ዘንድ ወደ እግዚአብሔርም ወደ ፈጣሪያችሁ ወደ የምታምኑት እምነታችሁ እንድታመለክቱ በተለያየ መልኩም ሀሳባችሁን ምክራችሁን እንድትለግሱ በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ስም መልእክቴን ሳስተላልፍ በታላቅ ትህትና ነው የኢትዮጵያ ኦርቶዶክስ ተዋደ ቤተ ክርስቲያን ሁሉንም አቅፋ በመያዝ የምትታወቅ ስንዱመ ቤት ናትና የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን እንደ ዘመኑ ትምህርት ቤቶች ሳይበዙ በቁጥር አይደለም አንድ የሚባል ሳይኖር በዛፍ ስር ስታስተምር በደጀ ሰላሟ ስታስተምር የእምነት ልዩነት ሳትፈጥር ሃሁ ብላ ያስተማረች ያስነበበች ጽፈትን ያስተማረች እናት ናትና የእምነቱ ተከታዮች ባትሆኑ እንኳ ውለቷም የሚያስገድዳችሁ ያስገደዳችሁ ብዙዎች ስለሆናችሁ ዛሬ ይችን እናት ታላቅ ቤተ ክርስቲያን በማያስፈልግ መልኩ የሚከፋፍሉ ከዚያም ከዚህም በያቅጣጫው እየተነሱ ነውና ጩኸታችሁን እንድታስተጋቡ ምክራችሁን እንድትሰጡ አሁንም ደግሜ በታላቅ ትትና መልእክቴን ማስተላለፍ እፈልጋለሁ። ሌላው ለመንግስት ትናንትና በኦሮሚያ ምድር በተፈጸመው ችግር መንግስት ችግሩን ባይፈታው ባለበት አልሄደም ብለን አናስብም ምክንያቱም መንግስት በመካከል ቆሞ ችግሩን ለመፍታት ስምምነት ተፈጽሞ እነሆ አንዲት ቅድስት ቤተክርስቲያን በአንድነቷ ጸንታ ትኖር ዘንድ ክቡር ጠቅላይ ሚኒስትሩ በተገኙበት የተፈጸመው የተደረገው ስምምነት እንደ ስራ ታአበው እየተጠቀሰ እንደ ቀኖና ቤተ ክርስቲያን እየተጠቀሰ ችግሩን ለመፍታት ባለፈው እንዳልኩት እንግዳ ደራሹን ወቅት ያመጣውን ቤተ አስተናግዳለች ያ ማለት ችግር ለመፍታት እንጂ ሌላ ምክንያት አልነበረውም ይህንንም ባለመረዳትም በመረዳትም ብዙ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እስካሁን ድረስ ሀዘንተኞች መሆናቸውን እየገለጹ ነው እንደ ቅዱስ ሲኖዶስ ግን እንዳንድ ስራ አበው እየተጠቀሰ ችግሩን በችግር ቀኖናውን በቀኖና ለመፍታት ትልቁን ጥረት አድርጓል አበው ኤጲስቆጶሳትንም ሰይሟል ይህ ለምን ተፈጸመ ከተባለ ችግር ለመፍታት ዛሬ ላይ ተመልሶ በትግራይ አይጉረ ስብከት ዛሬ ተመርጠዋል የተባሉ ኤጲስቆጶሳት ነገ ተሽመዋል ከተባለ ምንድን ነበረ መፍትሄው ትናንትና የነበረው ሹመት ሁሉ መፍትሄ አልነበረም ማለት ነው ስለዚህ ከመንግስት ውጭ ምንም ነገር ምን ሊሆን ስለማይችል አንዳንድ ጊዜ መንግስት በሃይማኖት ጣልቅ አይገባም የሚሉ ነገሮችን እንሰማለን ምናልባት የትርጉም መዛባት ካልሆነ በስተቀር በእንደዚህ አይነቱ መንግስት ጣልቃ የማይገባበት አንድም ነገር የለም መንግስት በሃይማኖት ጣልቃ ይገባም ከተባለ ይህን ዘምሩ ይህን ቀድሱ በዚህ መልኩ ሂዱ ይህንኛውን ሃይማኖት አሻሽሉ ወደዚህኛው ሃይማኖት ግቡ ሌላ አይችልም ጣልቃ መግባት ማለት ይሄ ነውና ከዚህ ውጭ ግን እያንዳንዱ ሃይማኖት የራሱ ስም የራሱ መጠሪያ የራሱ ግዴታና ውዴታ አለበት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የራሷ ስም አላት የራሷ ህልውና አላት እንደ ህግም ለአንድ ሰው የተሰጠው የመክሰስ የመከሰስ መብት ያላት ቅድስት ኦርቶዶክሳዊ ተዋህዶ ቤተክርስቲያን ናት ስለዚህ ስርዓቷን የሚጥሱ ህጓን የሚያፋልሱ አይመለከትሽም የሚሉ በጉልበትም ሆነ በተጥባበ ነገር ሲመጡ ይህማ ተገቢ አይደለም በህግ የታቀፈች ናት በስርዓት የምትመራ ናት ህልውናውን ከጥንት ጀምሮ እስካሁኑ ድረስ መንግስት ያወቀላት ናት ተስማሙ እንጂ አይደረግም ብሎ ማስቆም ሀላፊነቱ ነው ግዴታውም ነው አሁንም በትግራይ ምርጫ ተካሂዷል ተብሎ ለሹመት የሚጠበቀውን የኤጲስቆጶሳት ምርጫ የቆሞሳት ምርጫ ይቅርታ የክልሉ መንግስትም ሆነ የፌዴራል መንግስቱ በአንድ ላይ ሆነው ሊያስቆሙት ግድ መሆኑን የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ጥሪዋን ታስተላልፋለች ይህ ሳይሆን ቀርቶ እነሱም እንደሚናገሩት እጆቻቸውን ለሰላም ባይዘረጉ በሰላም መድረክ ለውይይት ባይፈቅዱና መረጥናቸውን ያሉ ቢሾሙ የመጀመሪያው ተወቃሽም ተከሳሽም በታሪክም ትልቅ መዝገብ የኢትዮጵያን ኦርቶዶክስ ተዋህዶ ቤተ ክርስቲያን ሰዓት ቢባል ፌዴራሉና የክልሉ መንግስት ነው የሚለው የማይቀር ሀቅና እውነታ ነው ስለዚህ ይህንን በመገንዘብ ችግሩን መፍታት የመንግስት ጉዳይ ነው የእኛንማ ልመናየ ነው ከብፁ ቅዱስ ፓትርያርኩስ በላይ ማንሄድ ከዚያ ኮ ያሉ ብፅዋን አበው ሊቃነ በቅዱስነታቸው እጅ የተሰየሙ የቅዱስነታቸው ልጆች ናቸው ሰው አባቱ ሲሄድ አይደበቅም ቤተ ክርስቲያንም አይዘጋም ችግር ካለ ቀርቦ ችግሩን ማስረዳት መፍትሄውን ማፈላለግ የሰላም መድረኩን ክፍት አድርጎ በደልን መናገር ነው የሚቻለው ግን አልሆነም እንደ ኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ቅዱስ ሲኖዶስ የሰላም ልውካንም ልኳል በተደጋጋሚ ግን አልሆነም አንዱና አንዱ የመጨረሻው አሁንም መንግስት እና የክልሉ እጁን አስገብቶ መነጋገር ባለብን ደረጃ ተነጋግረን የቅድስት ቤተክርስቲያንን አንድነት አስምሮበት አጠናክሮ ሊሄድ ይገባዋል ለምን የቅድስት ክርስቲያን አንድነት መናጋት በሌላ መልኩ የሀገርን ለዋላዊነትም ያናጋል የሀገርንም አንድነት ያፈርሳል የሰው ልጆችንም አንድነት ይንዳል መገናኛዋ ማይ አኮ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን የእምነት ተቋማት ናቸው በሌላም ማይገናኙ የራሳቸው ቋንቋ ያላቸው የራሳቸው ባህል ያላቸው በሃይማኖት እንዲህ አይነት መከፋፈል ስለሌለ ለአንድ አገልግሎት ለአምልኮት ለቅዳሴ ለውዳሴ እገሌ ነ እገሌ ትንሽነ አንተ የዚያ ነ አንተ የዚህ ነስ አንድባባል በአንድነት እግዚአብሔርን የምናመልክንም ሰዎች የሚለያይና የተከፋፈለ መንገድን የሚያሳይ ስለሆነ አሁንም መንግስት ደግሜ እናገራለሁኝ እጅግ በታላቅ ትትና ትናንትና በኦሮሚያ ምድር ላይ የተፈጸሙት የተፈጸመውን ልብሰ ጳጳሳት ለብሰው ጳጳሳት ናችሁ ተብለው በየአይጎረ ስብከቱ የተሰማሩትን የሰበሰበ መንግስት በስርዓትና በህግ ተስማምታችሁ ሂዱ ብሎ አስር ነጥቦችን የያዘ ስምምነት የፈጸመ ያስፈጸመ መንግስት ይልቁንም ክቡር ጠቅላይ ሚኒስትር ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያ ሚኒስትር ይህንን ለማድረግ የሳ ብዬ ስለማላስብ ከስራ ባልደረቦቹ ጋር ይህንን ችግር እንዲፈቱ አሁንም እንደትናንት ነው በታላቅትህትና መልእክቴን አቀርባለሁኝ ከዚህ በተረፈ የሰላም የአንድነት ጥሪ መሆኑን ተገንዝበን ስለዚህ ሐዋርያው እንደነገረን በሰማያዊው ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ቅዱሳን ስንባል ከቅድስናው እንዳንወጣ ቅዱሳን ወንድሞች ወይ የሃይማኖታችንን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስን ተመልከቱ ነው አምላካችንና መዳኔታችን ኢየሱስ ክርስቶስን ስንመለከተው ገርፋችሁኛልና ልግረፋችሁ አላለንም ሰቅላችሁኛልና ልስቀላችሁ አላለንም ቀብራችሁኛልና ልቅበራችሁ ገላችሁኛልና ልግደላችሁ አላለንም ሞታችንን ሞቶ ግርፋታችንን ተገርፎ እኛን አድኖናል መመልከትም ያለብን ይህንኑ ብቻ አዎ በትግራይ ላይ በደረሰው ችግር ሁላችንም እናዝናለን ሐዘንተኞችም ነን ለዚህም ነው ከመሆኑም በፊት እንዳይሆን ጩኸናል የአቅማችንን እሮጠናል ይህንን አይደለም የሚል ካለ ፊት ለፊት ሰዎች ባሉበት መነጋገር እንችላለን ቅዱስ ሲኖዶስም ምስክር ነው ግን ሀሳባችን ተግባራዊ ባለመሆኑ አንዳችን ሰላም ፈላጊዎች በጊዜው ሌላው ደግሞ አይመለከታችሁም ባይሆነን ችግሩ ተፈጥሯል በተፈጠረው ችግር ዛሬም ነገም እናዝናለን ግን ችግሩን ለመፍታት ጳጳሳት መርጠና ለጵጵስና እንሾማለን የሚለው ሳይሆን ችግሩን የምንፈታው የተራቡ የሚመገቡበትን የተራቆቱ የሚለብሱበትን የፈረሱ የሚታደሱበትን የሚጠገኑበትን ገዳማቶቻችን ብርቅና ድንቅ የሆኑ ገዳማቶቻችን በየትኛውም ማቅጣጫ በጦርነቱ ጊዜ የወደሙትን ሁሉ መልሰን የምንሰራበትን ስራ ለመስራት የኢትዮጵያ ኦርቶዶክስ ቤተ ቤተክርስቲያን ምንጊዜም ዝግጁ ነች ይህንን ሳናደርግ ብንቀር ቀደም ብዬ እንደተናገርኩት ስማ ሰማይ ዋጽሜ ምድር ሰማይም ስማ ምድርም አድምጪ እስመ እግዚአብሔር ነበበ ከመዝ ወይ ውሉደ ወለድኩ ዋል እሙንቱስ አለውኒ ከዚህ በላይ እንዴት አድርጎ የውለደን እግዚአብሔር ወለደን እኮ አከበረን ከፍ ከፍ አደረገን አሳደገን በቤቱ ከይምንት እየጠራ ሁላችንንም ታዲያ ማሳደጉ የእሱን ቤት እንድናፈርስ ነው እንዴ መጥራቱ የእሱን ቤት እንድናፈርስ ነው እንዴ አንድነትን ለማናጋት ነው እንዴ ለምን ከፖለቲከኞችስ እንዴት አንማርም እነሱ አንድ ከሆኑ እኛን አንድ እንዳንሆን የሚያደርገን ምኑ ነው እስኪ ቁጭ ብለን በውይይት እንፍተው ሌላ ሌላው በዚህ በሰላሙ መድረክ እናልፋለን ብለን እምነታችን ጽኑ ነው ያም እስከሆነ ድረስ እገሌ ይህንን ብሏል ያንን አለ ወደሚለው አንገባም ጊዜው ሲደርስ ግን መድረኩ ተፈጥሮ ስንወቃቀስ ማን እንደነበረ ችግረኛው የዚያ ጊዜ እንናበባለን እንዳለቃ ገብርሃና እዚያም ቤት እሳት አለ እንዳለ ሁሉ ወደዚህ ቤት ብቻጆቻችሁን የምትጠቁሙ ብፅሐን አበው ሊቃነ እንዲሁም መሰሎች ሊቃነ ያልሆናችሁ እራሳችሁንም እንድትፈትሹ በዚሁ አጋጣሚ መልክቴ ነው ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን የሰላም አምላክ ሰላሙን ያብዛልን ለክርክር አይደለ ለውዝግብ አይደለ አንዳንድ ነገሮች ግን ዝም ብለው እየተጨፈለቁ ስለመጡ ለማሳየቱ ነው መንፈሳዊው ትልቁ ዓላማ ግን ጥሪው ለአንድነት እንቁም አንዲት ቅድስት ቤተ ክርስቲያንን እንጠብቅ ነው እግዚአብሔር ስጥልኝ እግዚአብሔር ያክብርልኝ